በነገራችን ላይ ትራንትና ራሱ ትራንትና ካስታውስኩ ማለት ነው በሚሄድበት አቃጣሊ ተከታትለውት ከሞት አፋፍ እንዳዳኑት የሚታወስ ጉዳይ ምናልባት ተዝካለ ማለት ነውና የተለያዩ መንግስት አካላት ይሄንን ድምጽ አውቂ ከተለያየ ቦታዎች ከተለያዩ ከሞት አደጋ እንደታደጉት የሚታወስ ጉዳይ ነው ከፈጣሪ ወታሽ ማለት ነው ቴዲ ለሀገር በጣም ባለ ውለታ ነው ለብዙዎች እንግዲህ እንቁ እንደሆነ የሚታወስ ጉዳይ ነው እንግዲህ ቴዲ ለሀገር ያላደረገው አንዳችም ነገር የለም ግን በሸኖች አሁንም እንግዲህ እየተፈለገ ይገኛል ሸኖች ደግሞ ዋና አላማቸው ዋና ቪዥናቸው የሚሆነው ቴዲን ከሞት አፋፍ ውስጥ አስገብተው ለመግደል ነው ዋና አላማቸው አዎ በጣም ቴዲ አሾ በጣም ልጅነታችንም የምናውቀው በጣም ተጽዕኖ የፈጠረ ለሀገራችን ትልቅ ዋጋ የከፈለ አሁን ያለንበት ነፃነት እና ደስታ በጣም ትልቅ ዋጋ የከፈለ ታጋይ ነው ጀግናም ነው በጣም የምናከብረው እሱ እንግዲህ ያ ሀገር እንዲደርስበት አንፈልግም በትላንትና ሁለት እንግዲህ ለቀቀው ቪዲዮ ምክንያት ብዙዎች ሸኔዎች እና አንዳንድ ማይሆኑ አካላት በጣም ተናደው እና በመሬት ተነስቶ ነበር ሱስ አንደበት ቦታ ድረስ ማለትም በአሜሪካ ነገር ዲያፎስ አንደበት ቦታ ድረስ አሳስሚሽን ወይም ከተበከተረኛ ገደብ ብሎት አሳስሚት ያረጡ ሞክሮ ነበር ለነገር ግን አልተሳካም በጣም እየተከታተሉትና ከተረኛ ገደዎችን ቀጥረው ዲያፎን ሊገዩትና ኢትዮጵያን ህዝብ ሊያሳዝሙ የታገላትን ኢትዮጵያን ሊያሳዝሙ በአንባር እንድትወ ያደርጉ በጣም ሞክሮ ነበር እግዚአብሔር ግን የሉብሉቡን ሲያገኘት እግዚአብሔር ግን የቴዲን ድብ ስለሚያቅ ሩሩነት ስለሚያቅ አንጋቱን ስለሚያቅ እግዚአብሔር ጠቦታ ድግል በጣም የሚያሳዝን ነው በጣም ነው እኔ ያዘንኩት እንደዚህ አካላት መብዛት የለባቸውም ለነሱ እንግዲህ ቴዲ ያወጣው ዲጋ ለነሱ ዶ ነው የሚነግረው ሆኖ በጣም በዜማው በጣም እነሱ ተጭቷቸዋል የሚገባ ደንሰጥቷል እንግዲህ ቴዲን ለመግደል ቢሆሩና አሁንም የሚቻላቸውን ሁሉ የሚያደርጉ ነው የሚሆነው ስለዚህ የመንግስት አካላት አንዳንድ የሚችሉ ሰዎች ይህንን ነገር ለማረጋገጥና ቴዲያፎን መጠበቅ መሞከር አለባቸው እያስባል አሁ እንግዲህ ሰሞኑን እንግዲህ አንድ ሙዚቃ ወጥቶ ነበረ ነአተ የሚል ርዕስ ያለው በጣም ተወዳጅነት ያተረፈ በአንድ ቀን ውስጥ ነው 1 ሚሊዮን እይታ ያገኘው ከዚህ ጋር መግድ ተያይዞ የተለያዩ አሸባሪዎች ይሄን ድምጻዊ ለመግደል እንግዲህ ሙከራ ያደረጉ ይገኛሉ ዛሬም ራሱ ከመንግስት አካላት ጋር ቆይታ ነበረው ድምጻዊ ቴድሮስ ታደሰ ከዚህ ጋር በማስቀጠል እንግዲህ የተለያዩ ሰዎች መረጃውን እንግዲህ እንደላኩልን ከሆነ ማለት ነው ቴዲ አፍሮን እንግደለው ቴዲ አፍሮ ለሀገር በጣም ትልቅ ባሉታ ስለሰራ እሱን በአጭሩ እንግጮ የሚል አንዳንድ መፈክሮችም አንዳንድ ደግሞ እሱን ለመግደል በተለያየ አቅጣጫ እንደተሰማሩ ከሰዓታት በፊት መረጃውን እንግዲህ ሰምተናል እንግዲህ ስታንሰጋስ ምን አለ ከዚህ በኋላስ እንግዲህ ምን እንጠብቅ የሚለውን ብታደርሰን ሻው እንግዲህ ቴሌፎን አንዳንድ አካላት ለመግደል የግድያ ሙከራ አድርጎ ነበር በጣም በሚያሳዝን ገመትና ሊታሰብ በማይችል ሁኔታ በጣም ሞክሮ ነበር ከራቢያ የሰሞት ቤተሰቦችን ለማገት ሞላ ሞክሮ እንደነበረ እና እንዳልተሳካላቸው ለማት ሽያለው ደግሞ በነገራችን ላይ ማለት ነው በነገራችን ላይ ዳኒ አሁን እንግዲህ የኢትዮጵያ ሙዚቃ በአለም ጆሮች እንግዲህ በስፋት እየተሰማ ይገኛል እና ድምጻችን በአለም እየተሰማ ነው ነአተ 40 ሺህ ሰብስክራይብ እና ከ90 ሺህ በላይ መውደዶች እና ከ1 ሚሊዮን በላይ ተመልካቾችን በ17 ሰዓታት ውስጥ ብቻ እይታ ሊያገኝ ይችላል ይሄ የህዝብ ድምጽ የሆነ የክቡር ዶክተር ቴድሮስ ካሳሁን ቲቪ ማለት ነው አዲሱ ሙዚቃ አለማችን ላይ በዚህን ሰዓት በስፋት እየተደመጡ ካሉ ሙዚቃዎች ውስጥም የሁለተኛ ደረጃነትን ያዘ ሲሆን በዘመናዊ የሙዚቃ ማዳመጫም እንግዲህ ድረገጽ ላይ በተለያዩ ሶሻል ሚዲያ ላይ የእርሱ የቴዲ አፍሮ ሙዚቃዎች በተለያዩ ሶሻል ሚዲያዎች ላይ
እየተሰራጩ ይገኛሉ። ናተ ያወመ እና ሙዚቃ ገና ከአራት ሰዓት ሳይሞላው በዚህ ፍጥነት እንግዲህ በአለም ደረጃ መዳረስ መቻሉን እጅግ የሚያስደንቅ ጉዳይ ነው። ከዚህ ጋር እንግዲህ የህዝብ ድምጽ ሁሌም ኃያል ነው። ናተ የኢትዮጵያውን ድምጽ ነው እንደ አገር ከገባንበት ማት ለማውጣትም እንደ ዜጋ ከተረገጥንበት ትቢያም ለመነሳት እንዲያሉ አስገምጋሚ ድምጾች ያሹናል። እንደ ሰማይ ማስገምገም እንደ ነጋሪት ደግሞ ጉሰማ የእንባ ገነኖችን ልብ የሚያሸብር የነፍስ ጩኸት ነው። ከዚህ ጋርም እንግዲህ በጣም የተለያዩ መረጃዎች እየወጡ ይገኛሉ። እንግዲህ ቲዲ አፍሮ በጣም የሚከበር የሚወደድ በብዙሃኑ ዘንድ ተቀባይነት ያለው የሀገራችን ምርጥ አርቲስት ነው። እንግዲህ አሁንም በሱ ላይ የግድያ ሙከራ እያደረጉ ይገኛሉ። ነገር ግን ብዙ አይነት ሙከራዎች ከሽፈውባቸዋል። እንግዲህ ወንድማችን ጃኒ ስላደረስ ከመረጃ ከልብና አመሰግናለን። በቀጣይነት አዳዲስ መረጃዎች ሲደርስ እንደምታደርሰን ባለሙሉ ተስፋ ነን። እንግዲህ መልካም ምሽት ባለበት መልካም ጊዜ ሆነልህ። ባይ ባይ።